ከስሙና ከሃይማኖታዊ ትዕይንቱ ጀርባ ባህላዊ ገጽታውም እጅግ የደመቀለት የጥምቀት በዓል ዋዜማ ላይ ነን የጥምቀት በዓል ታሪካዊና ሃይማኖታዊ ገጹ ብቻ ሳይሆን ከሃይማኖታዊ አከባበሩ በተለየ መልኩ የሚደረጉት የባህል ጨዋታዎች ህብረት ርኢቶች በዓሉን እንዲወደድ እንዲናፈቅ አድርገውታል እንደ ሌሎቹ ሃይማኖታዊ በዓላት በቤት ውስጥ ብቻ በመከበር ያልተወሰነው የጥምቀት በዓል የአደባባይ በዓል ነው ከዚህም አልፎ ከአንድ ቀን በዓልነት የዘለለም ነው እንደ ማህበረሰብ ሳይንስ ሊቃውን ታባባል ሃይማኖታዊ የእምነት ስርዓቱ የሚጠይቀውን ነገር ሁሉ በማድረግ ብቻ ሳይገታ ጥምቀት ለማንኛውም የህብረተሰብ ክፍል እንደ እርከኑ ለመዝናናት ለመጫወት እንደ ልብ እድል የሰጠ ነው እዚህ ላይ በማህበረሰብ እሴትነቱ ያለው አንድምታ ከፍተኛ እንደሆነና ለምርምር የሚጋብዝ በዓልም እንደሆነ ይጠቀሳል ባህል በማሳደግ በኩል የጎላ ድርሻ እንደሚኖረውም የማህበረሰብ ሳይንስ ዘርፍ ተመራማሪዎች ይጠቃቅሱታል ጥምቀት የምግብ ፌስቲቫል የሚካሄድበት ባለመሆኑ ይልቁንም የአልባሳት የጸጉር አሰራርና ጌጣጌጥ የዘፈንና ውዝዋዜ የጨዋታ ህብረት ርኢት የሚታይበት ሰፊ ማዕደ እንደመሆኑ ለጥበበኞች ጥሩ አውድማ ነው ይሉታል ከያንያ እንዲያም ሲል በአሉን አስታከው ለትዕይንት የሚበቁ ስፖርታዊ ጨዋታዎች የውርርድ ጨዋታዎች የንግድ ቦታም ሆኖ የጥምቀተ ባህሩና ዙሪያ ገባ ያገለግላል የጥሮር ወር በቱሪስት ወርነቱ የሚታወቅ ነውና ከባህር ማዶ የመጡ ጎብኚዎች በአይነት በአይነቱ የሚታዩበት አጋጣሚም ነው የጥምቀት ክብረ በዓል ጎብኚዎች እንዲመርጡት የሚያደርግ የራሱ መጥሪያ ቀለማት የተቸሩትም ይመስላል ይህኛው ልማድ የቆየ የሰነበተም ነው እነ ጀምስ ብሩስን የመሰሉ ጎብኚዎችና የታሪክ ጸሐፊዎች በጎንደር በአክሱም የነበረውን የጥምቀት በዓል አከባበር በማስታወሻቸው ሳይጽፉት ታላለፉም በ990 ጎንደር የተገኘው ግርሃም ሃንኩክ የኢትዮጵያን የጥምቀት በዓል አከባበር ከሌሎች ሀገሮች ለየት ብሎ የሚከበር መሆኑን በማስታወሻው ላይ አስፍሮታል ግራማንኩክ ኩክ በማስታወሻው እንደጠቀሰው ጥምቀትን የምዕራቡ አብያተ ክርስቲያናት ክርስቶስ ለአህዛብ የተገለጠበት ነው ብለው ሲያከብሩት የምስራቁ አብያተ ክርስቲያናት ደግሞ ኢየሱስ ክርስቶስ የተጠመቀበት ነው ብለው ያከብሩታል በዚህ ረገድ ኢትዮጵያውያን ከምስራቁ አብያተ ክርስቲያናት ጋር የሚስማሙ ቢሆንም አከባበራቸው ግን የተለየ ነው ይላል ኢትዮጵያውያን በበዓሉ ስነ ስርዓት ላይ የቃል ኪዳኑን ታቦት ይዘው ይወጣሉ ሲል ይገልጻል ጎንደር ላይ ያያቸውንም ዘሳይን ኤንደ ሲል በተባለው መጽሐፉ ላይ አትቶታል ጥምቀት መነከር መዘፈቅ መላአካልን በውሃ ውስጥ ማስገባት በሚል በኪዳነ ወልድ ክፍሌ መዝገበ ቃላት ላይ ተተንትኖ ይገኛል በአብያተ ክርስቲያናት ዘንድ መከፋፈል እስከመጣበት ጊዜ ድረስ በእርግጠኝነት በዚህ ቀን ይከበር ነበር የሚል የተጠቃለለ ማስረጃ አልተገኘም የምዕራቡም ሆነ የምስራቁ አብያተ ክርስቲያናት የየራሳቸው የጥምቀት ማክበሪያ ቀናት እንደሚኖራቸው ግን ይነገራል ይህንን በዓል በሶስተኛው ምዕት ዓመት ማክበር እንደጀመሩ የሚያሳዩ ማስረጃዎች በመልአከ ሰላም ዳኛቸው ካሳሁን ያልታተመ የጥናት ወረቀት ላይ ታይቷል የምስራቁ አብያተ ክርስቲያናት ይህንን የጥምቀት በዓል ብቻውን ነጥለው አያከብሩትም በዓሉን ከክርስቶስ ልደት ጋር በአንድነት ነው የሚያከብሩት የኢትዮጵያ ግን እዚህ ላይ ይለያል ኢትዮጵያ ልደትንም ጥምቀትንም ነጣጥላ ታከብራለች በአራተኛው ምዕት ዓመት ከመጀመሪያዎቹ ሦስቱ አበይት በዓላት ከሚባሉት ማለትም ከትንሣኤ ከበዓል እና ከልደት ጋር እኩል ሆኖ ለብቻው ቀን ወይም ዕለት ወጥቶለት ጥር 11 ቀን እንዲከበርም ተደርጓል ምዕራባውያኑ አብያተ ክርስቲያናት ቫቲካንን ጨምሮ ይህን በዓል ማክበር የጀመሩት የምስራቁ አብያተ ክርስቲያናትን ካዩ በኋላ ነው የሚል ፍራንሲስ ኢማኑዌል ፍሪታን ባቀረቡት መጽሐፍ ላይ ተቀምጦ አይተናል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ይህን በዓል ማክበር የጀመረችው መቼ እንደሆነ ጥርት ብሎ የተቀመጠ ማስረጃ አልተገኘም በዚሁ በዓል ላይ የጥናትና የምርምር ስራዎቻቸውን የሚያደርጉ ተመራማሪዎችም ይህንኑ ይጠቃቅሱታል አብዛኛዎቹ ማስረጃዎች ግምት ላይ የተንተራሱ ናቸው ከነዚህም መካከል በዓሉ መከበር የጀመረው በአራተኛው ምዕት ዓመት በአቡነ ሰላማ ከሳቴ ብርሃን ወይም አቡነ ፍሬምናጦስ ዘመን ነው ሲሉ ሌሎቹ በተለይም የቤተ ክርስቲያን ሊቃውንትና አባቶች በአጼ ካሌብ ዘመነ ንግስና ወይም ዘመነ መንግስት በ524 ዓ ምህረት አካባቢ ነው ይላሉ ለዚህ ዘመን የቀረበው የሊቁ ቅዱስ ያሬድ ለዚህ በዓል ተብለው የተጻፉት የድርሰት ስራዎች ግምቱን ከፍ ያደርጉታል በአለ ጥምቀት በወንዝ ዳር በተከተሩ ውሃዎች መከበር የጀመረው ደግሞ በተለይ በአጼ ገብረ መስቀል ዘመነ መንግስት በሰፊው ውጭ ወጥቶ ይከበር እንደነበር ማስረጃዎች ያሳያሉ ክህነትን ከንግስና አስተባብሮ የያዘ የነበረው ደግሞ ንጉስ ላሊበላ 1 አንዱን አብያተ ክርስቲያናት በአንድ አስተዳደር ስር እንዲተዳደሩ ካደረገ በኋላ በተናጠል ይፈጸም የነበረውን አከባበር አስቀርቶ ሁሉም በአንድ ባህረ ጥምቀት በአሉን እንዲያከብሩ ትእዛዝ ማስተላለፉ ይነገራል በአጼ ዘራ ያዕቆብ ዘመነ መንግስት ታቦታቱ ወደ ወንዝ ወርደው የዚያኑ ዕለት እንዳይመለሱ በዚህ ፋንታ በዋዜማው ጥር አስር ቀን ከሰዓት በኋላ በባህረ ጥምቀቱ እንዲያድሩና በማግስቱ እንዲመለሱ አንዳንዶቹ ጥር 1 ቀን የሚከበረውን የቃና ዘገሊላን በዓል እንዲያከብሩ በአዋሽ ተነግሯል ለበርካታ ዓመታት የታቦታት ማደሪያ የሆኑ ስፍራዎችም አሉ በብዛት የሚታወቁት በተለይ በአክሱም የንግስተሳባ መዋኛ ወይም ማይሹም ገንዳ የሚባለው በጎንደር የአጼ ፋሲል መዋኛ በላስታ የላሊበላ መዋኛ በሸዋ የአጼ ዘራ ያዕቆብ የፍርድ መስጫ አደባባይ ራቡቴዮንስ አካባቢ በአዲስ አበባ ጃን ሜዳ ትልቁ የጥምቀት ትውቪታዊ አከባበር የሚታይባቸው የመገለጫ ቦታዎች ናቸው በጃን ሜዳ ከ887 ዓ ም ጀምሮ ነው የጥምቀት በዓል መከበር የጀምረው ጃን ሜዳ ለዚህ ስራ ከመዋሉ በፊት ግን የአድመኞች ሹማምንት መቀጣጠሪያ እንደነበር ይነገራል ይህንን ስሙን ለማስቀረት በቴጌጣ አይቱ አሳሳቢነት ለታቦታት ማደሪያነት እንዲያገለግል ተወስኗል ቀደም ሲል በጃልሜዳ የ20 አድባራት ታቦታት ያድሩበት ነበር በቦታ ርቀት ምክንያት በየአቅራቢያቸው ለማደር ተገደዋል ከዋዜማው ጀምሮ የሰንበት ትምህርት ቤት መዘምራን ከፊት ጥንግ ድርብ የለበሱ ካህናትና መዘምራን ከበሮ የብር ጽል መቋሚያ በመያዝ እያሸበሸቡ በሁለተኛው ረድፍ ላይ ልብሰተ ተክኖ የለበሱ ዲያቆናት የብር የወርቅና የመዳብ መስቀሎችን እንዲሁም መረዋ ቃጭሎችን ይዘው ከመዘምራኑ ኋላ ኋላ ይሄዳሉ ልብሰተ ተክኖ የለበሱ ካህናት ጽንሃቸውን ይዘው ከፊት ይጓዛሉ ታቦታቱን የተሸከሙ ካህናትና ጳጳሳት አረጋውያን ከኋላ ይሄዳሉ የሀገር ሽማግሌዎች ታላላቅ አረጋውያን ከታቦቱ በግምት 12 ክንድ ራቅ ብለው መቋሚያቸውን ወደ ጎን ይዘው አጥር ሰርተው ይጓዛሉ ወደ ጥምቀተ ባህሩ ከደረሱ በኋላ ታቦታቱ የክብር ቦታቸውን ይይዛሉ። ወረደ ወልድ እምሰማያት ውስጥ ምጥማቃት በፍሳሐ ወበሰላም የሚለው ዜማ በተረኛው ደብር ካህናት ይቀርባል ከምሽት እስከ ንጋትም በተለያዩ ዜማዎች በሊቃውንቱ እየተዜመ ይነጋል ልክ 12 ሰዓት ሲሆን ደግሞ ባህረ ጥምቀቱ ይባረክና ምእመኑ ይጠመቃሉ የጥምቀት በዓል ከሃይማኖታዊ ክብረ በዓልነቱ ባለፈ የመዝናናት መንፈስን የሚያስተጋባ እንደሆነ ቀደም ሲል ተናግረናል በዚህ ቦታ ላይ በዚህ ሁሉ ሁኔታው የራሳቸው አጃቢዎች ያሏቸው ተመልካች ያለው አድናቂ ያለው ከባቢ ያለው እንዲሁም ደግሞ አሳታፊ የሆነ ጨዋታ ይስተናገዳል